በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለም የሚጠብቀው የኢትዮጵያ ትንሣኤ በታሪክና በመጽሐፍ ቅዱስ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም ውድ የኢትዮጵያ የዓለም ብርሃን ቤተሰቦቼ፣ ዛሬ በአይነቱ ለየት ያለና ወጣ ያለ ርዕስ ይዤላችሁ መጥቻለሁ። ይህ ርዕሰ ጉዳይ በመጽሐፍ ቅዱስ ትንቢት የተነገረለት ትልቅ ምስጢር ያለውና ከኢትዮጵያ ትንሣኤ ጋርም ጥብቅ ቁርኝነት ያለው ነው። ርዕሱን የማቀርብላችሁ ከመጽሐፍ ቅዱስና ከዓለም ታሪክ እያጣቀስኩ ነው። ያለ መረጃ ያልተሟላና ብዙ ጉድለቶች ያሉበት በመሆኑ አንዳንድ ቦታዎች ላይ የማልዳሰሳቸው ነገሮች ወይም የምስታቸው ነገሮች ሊኖሩ ይችላሉ። ሐሳቡን እንደመነሻ ያህል ብቻ ነው የማነሳው። በሌላ ከኔ በተሻለ መልኩ ሊያቀርቡ የሚችሉ ቤተሰቦች ይኖራሉ ብዬ አምናለሁ። ስለዚህ ሐሳቡን በጥቂቱ ላካፍላችሁ። በዓለማችን ታሪክ ካሉ ታላላቅ ስልጣኔዎች ውስጥ አንዱ የሮም ስልጣኔ ነው። ይህ ስልጣኔ ግን ከስልጣኔነትም ባለፈ ሐሳብ፣ መንፈስ፣ ምልክትም ነው። የዚህ መንግስት ጉዳይ በውስጡ ብዙ ከባድ ምስጢሮችን የያዘ ነው። በመጽሐፍ ቅዱስ ትንቢት ከተነገረላቸው መንግስታት አንዱ ነው። በስሙ በግልጽ ባይጠቀስም በትንቢተ ዳንኤልና በመጽሐፈ ዕዝራ ሱቱኤል ላይ የተተነበየ መንግስት ነው። ይህ የሮም መንግስት በመንፈስም ጭምር የሚገለጽ በመሆኑ በታሪክ የምናውቀው ሮም ከወደቀም በኋላ ሌሎች መንግስታት የሱን መንፈስ ይዘው ተነስተዋል። በራሳቸው መንገድም የተወሰኑ ጊዜያትን ኖረው ወድቀዋል። አንዱ ሲወድቅ ሌላው እየተነሳ በሮም ስም ብዙ ነገስታት አልፈዋል። ዛሬ የምናየው ይህን የሮም መንፈስ ያስቀጠሉ መንግስታትን ሲሆን እነርሱም የወክሉት የነበረው የንስሩ አሞራ ምስጢር ምንድን ነው? በመጨረሻ ዘመን ይነሳል ተብሎ በመጽሐፈ ዕዝራ ሱቱኤል የተነገረለት የአንበሳ ምልክትስ ምንድን ነው የሚለውን እናያለን። ይህ የአንበሳ ምልክት የተሰጠው እንዴት ንስር አሞራውን አሸንፎ እንደሚነግስ እንመልከት። በመጀመሪያ የሮም ስልጣኔ መነሻውን ባጭሩ እንመልከት። የዚህን ስልጣኔ አነሳስ በስሱ ትንቢተ ዳንኤል ላይ ተጠቅሷል። ትንቢተ ዳንኤል ምዕራፍ 7 ጀምሮ ስናነብ ነቢዩ በሕልሙ ያያቸውን ትንቢቶችና መላእክትም እየተገለጡለት እንዴት ሕልሙን እንደሚፈቱለት ያሳያል። እነዚህ ትንቢቶች የጌታችን ኢየሱስ ክርስቶስን መምጣት ጨምሮ ሌሎችም ነገሮችን የሚያነሱ ሲሆን ከነሱም አንዱ የባቢሎን መንግስትን መውደቅ ነበር። ነቢዩ ዳንኤል ባየው ሕልም መሰረት የባቢሎን መንግስት ወድቆ ለሁለት እንደሚከፈል ማለትም ፋርስና ሜዶን ተብሎ ከዚያም የግሪክ መንግስት የፋርስን መንግስት አሸንፎ እንደሚነሳ በኋላም የግሪክ መንግስት ራሱ ወድቆ ሌላ መንግስት እንደሚነሳ ያሳያል። በተመሳሳይ ጊዜ ነብዩ ዕዝራም ተመሳሳይ ህልሞችን ያይ ነበር። ነብዩ ዕዝራ ያየው ህልምም በኋላ ላይ የምናነሳው በኢትዮጵያ ትንሣኤ የሚመጣውን በአንበሳ የተመሰለውን መንግስት ጭምር አይቷል። ከዚያም በተጨማሪ ረጅም ሐተታ ያለው በንስር አሞራ የተመሰለውን መንግስት ነብዩ በህልሙ አይቷል። በዚህም መንግስት 12 ነገስታት እንደሚነሱ፣ ሁሉም በየተራቸው እየተነሱ እንደሚወድቁ፣ አንዱ ሲወድቅ ሌላው እንደሚነሳ በነቢዩ ዕዝራ መጽሐፍ ላይ እናነባለን። መጽሐፈ ዕዝራ ሱቱኤል ምዕራፍ 10 እስከ 12 ይመልከቱ። ይህን ነጥብ እንደመነሻ አድርገን በታሪክ የተነሱ ጥቂት ሀያላን መንግስታት ወይም ኢምፓየሮችን በጣም በአጭሩ እንመለከታለን። ከዛ በፊት እኚህን ለመዘርዘር ይመችን ዘንድ የግሪክ መንግስት አነሳስንና አወዳደቅ እናንሳ። የግሪክ መንግስት መጀመሪያ ላይ የተበታተኑ ትናንሽ ሀገራት የነበሩት ነው።
ሀገራትም ለመባል የሚከብዱ በከተሞች ዙሪያ የተመሰረቱ ነበሩ እንደ አቴንስ ስፓርታ ወዘተን ማየት እንችላለን። በኋላ ላይ በአቴንስና ስፓርታ መሪነት እነዚህ ግዛቶች ይስማሙና አንድ ሀገርን ይፈጥራሉ። ከፋርስ ወይም ፐርሺያ ሀገርም መዋጋት ይቀጥላሉ። ጦርነታቸው ለክፍለ ዘመናት የቀጠለ ቢሆንም መጨረሻ ላይ ታላቁ አሌክሳንደር ተነሳ። እሱም የፋርስን ንጉስ ዳሪዮስ ሶስተኛን በመግደል የፋርስን ግዛት ተቆጣጠረ። እስከ እስያ ድረስም ዘልቆ ብዙ ግዛትን ያዘ። እስከዛሬዋ አፍጋኒስታን ድረስ ዘልቋል። ከዚህ በኋላ የግሪክ መንግስት በመስራቁ ከፐርሺያ ጀምሮ እስከ ምዕራቡ የአውሮፓ ክፍል የሚገዛ ሆነ። ከዚህ በኋላ ነው ታዲያ ሮም የተነሳችው። በጣሊያን አካባቢ የነበሩ የሮማውያን ነገዶች በውትድርናና የመንግስት ስርዓት ውስጥ መሳተፍ ጀመሩ። ይህ ጊዜ የግሪክ መንግስት እየወደቀ የነበረበት ጊዜ ነው። እናም ሮማውያኑ ከረጅም ጦርነትና የፖለቲካ ሽኩቻ በኋላ የሮምን የፖለቲካና የሚሊታሪ ስርዓት ተቆጣጠሩ። የግሪክን ግዛት ሁሉ ጠቅልለው በራሳቸው ያዙ። ግሪኮችንም ሁለተኛ ዜጋ አደረጓቸው። በሀገሪቱ ሮማውያን አንደኛ ዜጋ፣ ግሪኮች ሁለተኛ፣ ሌሎች ህዝቦች ደግሞ ከዚያ በታች ተደረጉ። በሂደትም የሮም መንግስት ተመሰረተ። አሰራሩም በምክር ቤት የሚመራ ንጉሳዊ አስተዳደር ነበር። የዛሬዋ አሜሪካም ከጥንት ጀምሮ ስትሰራ የሮምን ስርዓት እንድትመስል ተደርጋ ነው። ብዙ የፖለቲካ ፍልስፍናዎቿ ከዚያ የተወሰዱ ናቸው። የሮምን ሃይማኖታዊ አስተሳሰብ ጭምር ወስደዋል። እንደ ዋይት ሃውስ ያሉ የመንግስት ህንፃዎቿ አሰራራቸው ከጥንቶቹ የሮም ህንፃዎች አሰራር የተወሰደ ነው። በዋሽንግተን የሚገኘው የአብርሃም ሊንከን ሐውልትም በጥንት ግሪኮች ወይም ሮሞች የነበረውን የጣዖታቸውን የዜውስንና የጁፒተርን ቤተ መቅደስ ይመስላል። ከዚህ ቀጥሎ ከሮም በኋላ የተነሱ ግዛቶችንና እንዴትስ የሮምን መንፈስ እንዳስቀጠሉ እናያለን። ከሮም መውደቅ በኋላ ሌሎች ነገስታት በሮም ስም ተነስተዋል። ብዙዎቹ ታሪካቸውን፣ ማንነታቸውን ወይም አስተሳሰባቸውን ከሮም የሚመዘዙ ናቸው። በአንድም ይሁን በሌላ መንገድ ሮምን ያስቀጠልነን ብለው ያመኑ ናቸው። እስቲ እነዚህን መንግስታት በአጭሩ እንመልከት። ቢዛንቲን ወይም ደግሞ የቢዛንታይን ኢምፓየር። የሮም መንግስት እየተዳከመ ሲሄድ አመጽና የገንዘብ ቀውስ ሲመጣባቸው አንዱ ንጉስ ሮምን ምስራቅና ምዕራብ ብሎ ለሁለት ከፈላት። ምስራቅ ሮም ቢዛንቲን የምትባል ሲሆን ግዛቷ የዛሬዋን ቱርክ፣ እስራኤል፣ ሊባኖስ፣ ሶሪያ፣ ሌሎችንም ያካተተ ነበር። ዋና ከተማዋም የዛሬዋ ኢስታንቡል በያኔው ስሟ ቁስጥንጥንያ ነበረች። ምዕራብ ሮም ብዙም ሳትቆይ የወደቀች ቢሆንም ቢዛንቲን ግን ለረጅም ጊዜ ቆየች። ሁለቱም ሮሞች በቄልቄዶናውያን ህዝቦች የነበራቸው ሲሆን የተዋህዶ አማኞችን ያሳድዱ ነበር። ቱርኮች ቀስ በቀስ የቢዛንቲንን ግዛት እየያዙ ሄዱና በ1453 ዓመተ ዓለም ቁስጥንጥንያን ተቆጣጥረው ህዝቡን አጠፉት። የተረፈውንም እስልምና እንዲቀበል አደረጉት። በጣም ጥቂት ክርስቲያኖች ተርፈውም ዛሬ የምስራቅ ኦርቶዶክስ የምንለውን ኬልቄዶናዊ እምነትን አስቀጠሉ። የእነርሱ አባቶችም ወደ ምስራቅ አውሮፓ በመሄድ የአካባቢውን ህዝቦች ሰብከው ወደ ክርስትና አመጡ። ማለትም የምስራቅ ኦርቶዶክስ የሚባለው ኬልቄዶናዊ እምነት እንዲያምኑ አደረጓቸው። በሩሲያም ትልቅ ተጽዕኖ ፈጣሪ ሆኑ። ቅዱሱ የሮም ኢምፓየር። ይህ ወጥ የሆነ አንድ መንግስት ነበር ለማለት የሚቸግር ነው። የምዕራብ ሮምን መንግስት ለማስቀጠል በማሰብ የተፈጠረ መንግስት ነበር። ይህ መንግስት ጠንካራ ማዕከላዊ አገዛዝ ያልነበረውና በብዙ ነገስታት ልዑላን የሚመራ ነበር። በ1640ዎቹ በኋላም አቅሙ የተዳከመ ነበር። ይህ መንግስት ጠንካራ ማዕከላዊ አገዛዝ ባይኖረውም ዋና መሰረቱ ግን በጀርመን ሀገር ነበር።
بحالا من دمنا نسهم ليلوش منقستات مسارت يت عليه نبر ليلوش منقستات مسارت يت عليه نبر روسيا ويم رومانوف يروسيا نقستات كقدموهم منفسوا عمراراتشون يميوزدوت كبيزانتين نبر كبيزانتين ودكت بوهالا يغريك بيتا كريستيان منبروان بكستنطنية عزنطا قويتا اللج اسكزاريم اللج كيلك ادوناويت بتوهنم يروسيا مريوش اندوتنطوچو روم كيسار بميبال ما ارق متراتي فلقو نبر بزيهم يه سيزار وين سيزار ما ارق متراتشو هونا سيزار يميلو كيسار كان ميلو يمتع مهونو نو يرومانوف سرو منغست يهننو سرعات اسكتلو روسيا لكفل زمنات قزوات يمجرشو يرومانوف سرو منغست مري سيزار نيكولاس ولتنيا سيون يرسو منغست بروسياو عبيوت منو بمنو تغرسسوال نوغسون كان نبيت سبوچو بمجدلو يرومانوف سرو منغست بزيا ابكتوال نازي جرمن كاسرازت اي سناساسوست اسكي اسرازت اي ارواسوست نازي جرمن ليناسمو سوستنيا رايك ويم دغمو سرد رايك نبر يمجمريو رايك يبالو قدسو يروم امباير يتسنياو نبر يم كودك بوهالا يه جرمن امباير تنسا سو هولتنيا رايك نبر عندنا هولتنيا رايك كودك بوهالا نازيوش سينسو سوستنيا رايك ننبلو نبر يتنسوت يكدهوت رايك منغستوش اسكتاينن بمنفس كنسو غار عندنن بميل السابي يادرغوت نبر ينازيوا جرمن سوستنيا روم نات بلو ميامنو نبر لك روم عالمن اندغزاج انيام عالمن اندغزالن يميل حساب نبراتشو امريكا ك 1945 اسك اهون امريكا اند هاجر يتمسرتچو ب 1776 بيونم عالمن مقوطاطن يجمرچو گن كهولتنيو يعالم طورنت بوهالا نو اوروپاويان بطورنتو اجيك بمدققاچو ليلاوم عالم كجاپانو نوكليير بومب متقات بوهالا امريكان سلافرات بعالم لاي تسمينتنا تفرينتن اترفج በኢኮኖሚ የደቀቁትን አውሮፓውያን በጣም በቀላሉ ወርቃቸውን ከዘረፈች በኋላ ባለ ዕዳ አደረገቻቸው ዕዳቸውንም በዶላር እንዲከፍሉ በማድረግ ገንዘቧ በዓለም እንዲስፋፋ አደረገች በዚህም በዓለም ላይ ጡንቻዋን አጠነከረች የግሎባላይዜሽን አንቀሳቃሽ ሞተርም ሆነች አንዳንድ ሰዎች ግሎባሊስት አሜሪካን ኢምፓየር የሚለውን ቃል ይጠቀማሉ አሜሪካ በግሎባላይዜሽን ዓለምን በመቆጣጠሯና እንደ ኢምፓየር እየገዛች በመሆኗ ነው አሜሪካ ገና ከጅምሩ ስትሰራ በጥንቷ ሮም አሰራር መሰረት ነው በሮም የነበረውን በህዝብ የሚመራ መንግስት ወይም ሪፐብሊክ የአሜሪካ መሰረታዊ አሰራሯ ነው የሀገሩ ምክር ቤቶች ሴኔትና ኮንግረስ ከጥንቱ የሮም ምክር ቤት ሴኔት የመጣ ነው በአውሮፓ የነበረው የባላባቶችና የመሳፍንቶች ዘር በመተው ማንንም ሰው በራሱ ችሎታ ብቻ ትልቅ ቦታን ይይዛል የሚለውን አስተሳሰብም ከጥንቷ ሮም የሜርቶክራሲ ፍልስፍና የመጣ ነው አሜሪካ የመንግስት ህንፃዎቿ በሮም ቤተ መንግስቶችና ቤተ መቅደሶች አሰራር ነው የተሰሩት ብዙዎቹ የሮም ጣዖቶች በአሜሪካ ሐውልት አላቸው የነ ቶማስ ጀፈርሰንና አብርሃም ሊንከን ሐውልቶች በጣዖቶች መልክ ተመስለው ነው የተሰሩት የጥንቷን ሮም በተቻለ መልኩ በአሜሪካ ቁልጭ አድርገው ለማሳየት ሞክረዋል በትምህርት ቤቶቿ ስለ ሮምና ግሪክ ጣዖቶች ታስተምራለች አፈ ታሪክ ነው ብላ ነው የምታስተምረው በሆሊውድ ፊልሞቿ ታወድሳቸዋለች ለነሱ ትልቅ ቦታ እንዲሰጥ ታደርጋለች በሮም ስምና መንፈስ የተነሱ መንግስታትን በዚህ መልኩ ካየን እነሱ የሚመሰሉበትን የአሞራውን ወይም የንስሩን ምልክትና የአንበሳውን ምልክት ደግሞ ወደ ማየት እንሄዳለን
ሁለቱም ምልክቶችም በመጽሐፈ ዕዝራ ሱቱኤል እንዴት እንደተገለጹና በመጨረሻ ዘመን በሁለቱ መሃል ይደረጋል ተብሎ ስለተጻፈው ትንቢት ደግሞ በቀጣዩ ክፍል እናያለን። ከላይ እንዳስደምጥኳችሁ የተለያዩ መንግስታት የሮም ተከታዮች ነን ብለው እንደተነሱ አይተናል። አሁን ደግሞ እነሱ ይጠቀሙት የነበረውን የአሞራውን ወይም የምስሩን ምልክትና ሌላውን የአንበሳ ምልክት ደግሞ እናያለን። የአሞራውን ምልክት አኩዊላ ይሉታል። ይህ ምልክት ለሮማውያን ትልቁ መገለጫቸው ነበር። ከምንም በላይ አስበልጠው የሚያዩት ምልክታቸው ነበር። ከተራ ምልክትነት ባለፈ ሃይማኖታዊ ትርጉሙም ነበረው። አሞራው ከአማልክቶቻቸው ሁሉ አስበልጠው የሚያከብሩትን ጁፒተርን ይወክላል ብለው ነበር የሚያምኑት። በጦርነት ጊዜ ወታደሮች የአሞራውን አርማ ያለበትን ባንዲራ ይዘው ነበር የሚዘምቱት። በውጊያችን ሁሉ መንገድ ይመራናል ብለው ያምኑ ነበር። ባንዲራውን ለመያዝ ትልቅ ማዕረግ ይጠይቃል። እሱን ለመያዝ የሚፈቀድለት ወታደር እጅግ እድለኛ ነው። ሮማውያን በማንኛውም ጦርነት ወቅት ይህን ባንዲራ መጣል እንደ ውርደት ነው የሚያዩት። ቢሸነፉ እንኳን ባንዲራውን የግድ ማስመለስ ይፈልጋሉ። ይህ የአሞራው አርማ የተሰጠው ክብር ለዘመናት የዘለቀ ሆኗል። ሮማውያን ክርስትናን ከተቀበሉ በኋላ እንኳን ትርጉሙን ቀይረው ምልክቱን ግን አስቀርተዋል። መጀመሪያ ከላይ ያየናቸው ከሮም በኋላ የተነሱ መንግስታትም የአሞራውን ምልክት የተለያየ ትርጉም እየሰጡ ተጠቅመውታል። እንደ ቢዛንቴንና እንደ ቅዱሱ የሮማ ኢምፓየር ያሉት ከክርስትና ጋር አያይዘው ሲጠቀሙት፣ ናዚዎችና አሜሪካውያን ደግሞ የጥንቱን ባዕድ አምልኮ ወይም ፓጋን ትርጉም ይዘው ቀጥለዋል። የምንኖርበት ዓለም በምልክቶች የሚመራ ነው። ምልክቶችና አርማዎች የሰውን ልጅ የባህል፣ የእምነት፣ የፖለቲካ አቋሙን ሁሉ የሚወስኑና የሚያንጸባርቁ ናቸው። በዚህ መሰረት እኛ ኢትዮጵያውያን የሚወክለን አንዱ ምልክት የይሁዳ አንበሳ ነው። የይሁዳ አንበሳ ምልክትነቱ በራእየ ዮሐንስ እንደተገለጠው የጌታችን የኢየሱስ ክርስቶስ ምሳሌ ነው። ለዘመናት የሀገራችን ነገስታት አንበሳውን ምልክታቸው አድርገው ኖረዋል። ኢትዮጵያ የባሰ እንደ ምልክት የሚነሳው አንዱ አንበሳው ነው። ይልቁንም በሰሎሞናዊ ስሮ መንግስት ነገስታቱ የስማቸውን መጠሪያ በአንበሳው አድርገዋል። ሞአ አንበሳ ዘምነገደ ይሁዳ፣ ማለትም አሸናፊው የይሁዳ አንበሳ የሚለው የነገስታቱ መጠሪያ ማዕረግ ሆኗል። የነገስታቱ መጠሪያ ማዕረግ ነው። በአንድ በኩል ጌታችን ኢየሱስ ክርስቶስ የተወለደው ከይሁዳ ነገድ ስለሆነ በዚያ ተጠርቷል። በሌላ መልኩ ስናየው ደግሞ ከንጉሥ ሰሎሞን የሚገኙት የሰሎሞናዊ ስርወ መንግሥት ነገሥታትም ከይሁዳ ነገድ ናቸው። አባታቸው ሰሎሞን ከይሁዳ ነገድ ነውና ጌታችን ኢየሱስም ከይሁዳ ነገድ የሚወለደው በሰሎሞን በኩል ነው። ስለዚህም በይሁዳው አንበሳ ቢጠሩ ይገባል። አሁን ደግሞ ወደ መጽሐፍ ቅዱስ እንመለስና መጽሐፍ ስለ አንበሳው ስለ አሞራው የሚለውን በጥቂቱ እንይ። መጽሐፈ ዕዝራ ሱቱኤል ምዕራፍ 10ንና ምዕራፍ 11ን ስናይ የሚከተለውን እናገኛለን። ምዕራፍ 10 ከዚህ በኋላ በማግስቱ ሌላ ንስር ከባህር ሲወጣ በሕልም አየሁ። ክንፎቹም 12 ናቸው፣ ራሶቹም 3 ናቸው። በክንፎቹም በዓለም ሁሉ ይበራል፣ የሰማይ ነፋሳትም ሁሉ ይነፍሱበታል፣ ደመናትም በእርሱ ይሰበሰባሉ። ከነዚያም ክንፎች ራሳቸው ይበቅላሉ፣ እነዚያም ራሶች ደቃቅና ታናናሽ ክንፍ ይሆናሉ፣ ራሶቹም ዝም ይላሉ። ከነዚያም ራሶች መካከለኛው ራስ ይበልጣል፣ ነገር ግን እርሱም ከነርሱ ጋር ዝም ይላል። ያም ንስር ምድርንና በምድር የሚኖሩትን ይገዛ ዘንድ በክንፎቹ ይበራል። ከሰማይ በታች ያለ ሁሉ ይገዛለት ዘንድ ያን ንስር በምድር ከተፈጠረው ፍጥረት የሚከራከረው ማንም የለም። እንዲህ እያለ ህልሙ ስለ አሞራው ራሶችና ክንፎች እያወራ ይቀጥላል። ከዚያም መጨረሻ ላይ እንዲህ የሚል ይገኛል። ወደፊትህ ተመልከት፣ የምታየውንም እወቅ ያለኝን ቃል ሰማሁ። ባየሁም ጊዜ እየጮኸ እነሆ ከምድረ በዳ አንበሳ ተነሳ።
እንደ ሰውም ሲናገር ሰማሁት ያንንም ንስር የምናግረን እግዚአብሔርን ያለህን አንተ ስማ አለው ምድርን ይገዛት ዘንድ ከፈጠርኳቸው የዘመንን ፍጻሜ ከሚደርስባቸው ከዚህ ካራት እንስሳት የቀረህ አንተ አይደለህም አራተኛው መጥቶ ያለፉትን በብዙ ድካምና ህማም ይህ ዓለም የቀሙትን እነዚያን እንስሳ ሁሉ ድል ያደርጋቸዋል ያለህ አንተ ስማ ይህን ያህል ዘመን በዚህ ዓለም በተንኮል ኖሮ ይችን ዓለም በጽኑ አገዛዝ ገነት ያለህ አንተ ስማ ጻድቃንን ቀምተሃቸዋልና ደጋጎቹ ሰዎችንም በድላቸዋልና ቅኖቹንም ጠልተህ አሰተኞቹን ወዳቸዋልና የጻድቃንን እንባቸውን አፍስሃልና ያልበደሉትን ሰዎች ቅጽራቸውን አፍርሰሃልና ኃጢአትህም ወደ እግዚአብሔር ደርሳለችና ትንቢትህም ወደ ኃያል እግዚአብሔር ደርሷልና እግዚአብሔርም ወገኖቹን ተመልክቷቸዋልና መከራ የሚቀበሉበት ዘመን እነሆ ተፈጽሟልና ስለዚህ ነገር አንተ ንስር ፈጽመ ትጠፋለህ ኃጢአተኞች ክንፎች ዝንቦች ራሶችህ ይጠፋሉ ምድርም ከመከራዋ ሁሉ እፎይ ብላ ካንተ ፈጽማ ታርፍ ዘንድ የፈጣሪዋን ፍርዱን ቸርነቱን ተስፋ ታደርጋለች ወደ ምዕራፍ 11 ስንገባ ነብዩ ዕዝራ ሱቱኤል ባየው ህልም ተጨንቆ ይጸልያል እግዚአብሔር ህልሙን እንዲፈታለት ይለምናል በዚህም ጊዜ መልአኩ ተገልጦለት ህልሙን ይፈታለታል ምዕራፍ 11 ቁጥር 10 መልአኩ እንዲህ አለኝ ያየኸው የዚህ የህልምህ ትርጓሜ እንዲህ ነው አለኝ ከባህር ሲወጣ ያየኸው ንስር ለወንድምህ ለዳንኤል በህልም የታየችው አራተኛዋ መንግስት ናት ከባህር ሲወጣ ያየኸው ይህ ንስር ለወንድምህ ለዳንኤል በህልም የታየችው አራተኛዋ መንግስት ናት እነሆ ዘመን ይመጣል በዚህ ዓለምም ከርሷ አስቀድሞ ከነበሩት መንግስታት ይልቅ የምታስፈራ መንግስት ትነሳለች በእርሷም 12 ነገስታት ይነሳሉ ዳግመኛም የሚነግሰውም ከ12ቱ ነገስታት በዘመኑ ፈጽሞ የጸና ነው ያያቸው የልህ የ12ቱ ክንፎች ትርጓሜ ይህ ነው እንዲህ እያለ የቀጥልና ወረድ ብሎ ደግሞ ስለ አንበሳውም ይነግረዋል ከዱር እያገሳ ሲወጣ ያንም ንስር በሰማው ሁሉ ነገር ሲናገረውና በኃጢአቱ ሁሉ ሲዘልፈው ያየው ይህ አንበሳም ልዑል ለኋላ ዘመን የጠበቀው ከዳዊትም ወገን የሚወለደው ነው መጥቶም ኃጢአታቸውን ይነግራቸዋል ስለ በደላቸውም ይዘልፋቸዋል በፊታቸውም ፍዳቸውን ይገልጥባቸዋል በሕይወት ላሉም አስቀድሞ በፍርድ ያቆማቸዋል ከዘለፋቸውም በኋላ ያን ጊዜ ያጠፋቸዋል ትሩፋኑን ግን በቸርነቱ በከበረ አውራጃ ይቤዣቸዋል አስቀድሜ የነገርኩህ የፍርድ ቀን እስኪደርስ ድረስ ደስ ያሰኛቸዋል ያየኸው ህልም ይህ ነው ትርጓሜውም እንደዚህ ነው እንዲህ በማለት መልአኩ የነቢዩ ዕዝራ ሱቱኤልን ህልም ይፈታለታል በመጨረሻው ዘመን የሚነሳው መንግሥት የዓለም ገዢዎችን ኃጢአታቸውን እንደሚገልጥባቸው ከዚያም በኋላ እንደሚያጠፋቸው ይነግረዋል ዓለም ከጠፋች በኋላ የተቀሩትን ሕዝብ እንደሚሰበስባቸው ያስረዳል መጽሐፍ እንደሚለው ከዳዊት ወገን የሚወለድ ነው ስለዚህ የይሁዳ ነገድ ነው እናም ሞአ አንበሳ ዘእም ነገደ ይሁዳ የሚለው ለሱ ይሆናል የአንበሳው ምልክትም የእውነትም የእርሱ ነው እንደማለት ነው ተፈጸመ ይህን ጽሑፍ ላዘጋጀልን ለወድ ወንድማችን ቃልዮት ያሰማልን እግዚአብሔር ይስጥልን እንግዲህ በዚህ እንደተረዳችሁት በተለይም የመጨረሻውን የዕዝራ ሱቱኤልን ስለ አንበሳው በሚናገርበት ትርጓሜ እንደተረዳችሁት ምንድነው የሚለው ከዱር እያገሳ የሚወጣው አንበሳ ወይም የእግዚአብሔር መንግስት ልዑል በኋላ ዘመን የጠበቀው ከዳዊት ወገን የሚወለድ ነው መጥቶም ኃጢአታቸውን ይነግራቸዋል ስለ በደላቸውም ይዘልፋቸዋል በፊታቸውም ፍዳቸውን ይገልጥባቸዋል ይላል ይሄንን የእግዚአብሔር ቃል ልትረዱ የምትችሉት እናንተ ውድ የኢትዮጵያ ዓለም ብርሃን ቤተሰቦቼ ኢትዮጵያ ዓለም ብርሃን መልእክት መተላለፍ ከጀመረበት ከ1998 ዓ.ም ጀምሮ መልእክቱን በደንብ አንብባችሁትና ተረድታችሁት ከሆነ ስለ እያንዳንዱ የዓለም መንግስታት ኃጢአታቸውን ይነግራቸዋል መልእክቱ ሁሉ እግዚአብሔር
በሚወዳቸው ባሮቹ በኩል ባስተላለፈው መልእክት በኢትዮጵያ ለምብራን መልእክት ከቁጥር 1 እስካሁን እስከ 10 ድረስ እንዲሁም በልዩ ልዩ ደብዳቤዎችና መግለጫዎች ላይ ዓለም ላይ ያሉ በንስሩ ወይም በአሞራው በተመሰሉ መንግስታት ላይ የተቋቋሙትን መንግስታት ሁሉንም ከዳዊት ወገን የወጣው በኢትዮጵያ ንጉሰ ነገስት ቴዎድሮስ ተብሎ የሚጠበቀው መጀመሪያ መልእክቱ ላይ ኃጢአታቸውን ይነግራቸዋል፣ ስለበደላቸውም ይዘልፋቸዋል፣ በፊታቸውም ፍዳቸውን ይገልጥባቸዋል ይላል። ታዲያ ይሄ አልሆነም? ከመልእክት 1 እስከ 10 ያለውን በሙሉ ብታነቡት ደግማችሁ የዓለም መንግስታትን፣ ድርጅቶችን፣ ታላላቅ መንግስታትን ሳይቀር ዕጣ ፈንታቸውን የተናገረ መልእክት ነው። በሕይወት ላሉ አስቀድሞ በፍርድ ያቆማቸዋል፣ ከዘለፋቸውም በኋላ ያን ጊዜ ያጠፋቸዋል ይላል። እግዚአብሔር በሚያመጣው መቅሰፍት፣ በጦርነቱ፣ በበሽታው ብዙ ህዝብ ያልቃል፣ ብዙ መንግስታትም ይንኮታኮታሉ። በሕይወት ደግሞ የተረፉትንም አስቀድሞ በፍርድ ያቆማቸዋል። በእነዚህ በልዑል ባሮች ፊት ይቀርባሉ፣ በመንፈስ ቅዱስ ዳኝነት ይዳኛሉ። ከዛ ምን ይላል? ትሩፋኑን የተረፉትን ግን በቸርነቱ በከበረ አውራጃ ይብዣቸዋል፣ አስቀድሜ የነገርኩህ የፍርድ ቀን እስኪደርስ ድረስ ደስ ያሰኛቸዋል ይላል። የኢትዮጵያ ትንሣኤ የከበሩት መሪዎቻችን ነገሥታቶቻችንና ጳጳሶቻችን ሲመጡ ከዓለም በተለያዩ የትንቢት መጻሕፍታት እንደተገለጠው እኛ ኢትዮጵያውያን ደግሞ ንጉሠ ነገሥት ቴዎድሮስ ብለን የምንጠብቀው ንጉሥ ሲመጣ መጀመሪያ ምን ያደርጋል? ኃጢአታቸውን ይነግራቸዋል፣ ስለ በደላቸው ይዘልፋቸዋል፣ በፊታቸውም ፍዳቸውን ይገልጥባቸዋል። ይኸው ላለፉት 18 ዓመታት በኢትዮጵያ ዓለም ብርሃን መልእክት ላይ ኃጢአታቸውን ይነግራቸዋል፣ በደላቸውንም ይዘልፋቸዋል፣ በፊታቸውም ፍዳቸውን ይገልጥባቸዋል። በሕይወት ላሉ ደግሞ አስቀድሞ በፍርድ ያቆማቸዋል፣ ከዘለፋቸውም በኋላ ደግሞ ምን ያደርጋቸዋል? ያን ጊዜ ያጠፋቸዋል ይላል። የተረፉትን ከዚህ ሁሉ መከራ ሰቆቃ የተረፉትን ደግሞ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ነገሥታቶቹ፣ ጳጳሳቶቹ እንዲሁም ቅን የዋህ ኢትዮጵያውያን አንድ ላይ በመሆን አንዲት ሃይማኖት፣ ተዋህዶ እምነት፣ አንዲት ባንዲራ፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ፣ አንድ መንግስት በመደረግ የሥላሴ ክብር በዓለም ላይ በምድር ላይ በኢትዮጵያ መሪነት ይገለጣል ማለት ነው። ከኔ በላይ ይህንን ቃል ስታነቡት የዕዝራ ሳሙኤልን ምስጢር ስትረዱት ኢትዮጵያ ዓለም ብርሃን መልእክት ምን እየሰራ እንደሆነ ትረዱታላችሁ ብዬ አስባለሁ። ይህንን የከበረ ቃል ያስደመጠን የአባቶቻችን አምላክ የአብርሃም፣ የይስሐቅ፣ ያዕቆብ አምላክ የነ ኤልያስ፣ የነ ሙሴ፣ የነ ኢያሱ፣ የነ ካሌብ አምላክ ይክበር ይመስገን። እመቤታችን ቅድስት ድንግል ማርያም ትክበር ትመስገን። አሜን። لا أملكك.